አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላ ከኔ ጋ ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ ምግብ ነው ይዤ የመጣሁት። ኢንሻላህ አብረን ምግብ እንሰራለን። ያው ድንች ነው፣ ድንች እንጠብሳለን። ድንችና ስጋ እንዴት እንደምንጠብስ አብረን እናያለን ማለት ነው። እናንተ ሰላም ናችሁ አይደለ? ሰላማችሁ በያላችሁበት ይብዛልኝ። ለቤት አዲስ የሆናችሁ ደግሞ ላይክ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃችኋለሁኝ። እንዲሁም ቶሎ የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ ኖቲፊኬሽኑን በመጫን የቤተሰብ አባል ሆኑ። ዛሬ ያው ድንች ነው የምንጠብሰው። ድንችና ስጋ እንጠብሳለን። እዚህ ጋር ድንች አለን፣ ስጋም ያው የተዘጋጀ ስጋ አለ። ይህንንም የተዘጋጀ ስጋ እንጠብሳለን። ያው ድንቻችንም የተዘጋጀ ነው። የሚያስፈልጉትንም ነገር አብሬያቸው አስቀምጫለሁ። ይኸው እንደምታዩት ማይኔዝ የሚያቀጥለው አለ፣ ሎርማን ማይኔዝ አለ እና ደግሞ ካቻብ አለለን ማለት ነው። ያው እነዚህ በኋላ ካዘጋጀን በኋላ ያው አብረን የምናደርጋቸው ነገሮች ናቸው። አሁን ወደ መጠባበሱ እንሄዳለን። እንዴት እንደምንጠብስ አብራችን ሆኑ ማለት ነው። አብረን እንጥበስ።